بوركينا فاسو وانا كتما بيهولة تامتو يميزاقا جو يفيس باكو پان افريكا يفيلم فيستيبال اند اوروبا ويانا قطعت اربا اسرستين سلساستين عام تمرت نبري تجمرو افريكا ويان يفيلم بالمو يوچل لما برتاتات يا افريكان باهل العالم لما استواوك افريكا ويانانم ارس بارس ماما مارنو يزي يفيلم فيستيبال وانا لما بزي يفيلم فيستيبال لاي سندرو كا ايتيوبيا فري يتسنيو فيلم كبركاتا فيلموش مكاكل يمج ارشاوچو هايا اجو فيلموشوست عندو هونو تمرتوال فري عاچين دون شاوكا والا بلاش راتشي كفاتي بفيلم مولاي يوان ناون تواني قد سبحاري وكليتة جاوتاو فلق عبابة بأجرو سلا فيلم ويزتنا سلا فيستيبالو اندي بلوال تاريكو بانديت تكات مدرسة بات لجاغرد لاي مياتنا تسمي بات ماليش تاريك لاي بات يوم بزاهاري ماليش تاريك لاي فيلمو زياغر استبتام تكباينات كاغين يوالا بأمريكانا بوكينا فاسو اللي هو بان افريكان فيلم فيستيفال لاي اتشو همار بكتاو عاردنو يغوغو ميونو عند سامن فيستيفال كتكايدة بوالا closing ceremony ይኖራል ማለት ነው ዘወጋድሩ እዛን ጊዜ ነው ሽልማቱ የሚሰጠው በየሁለት አመቱ የሚዘጋጀው ትልቁ አፍሪካን ፊልም ፌስቲቫል ነው ማለት ነው በጣም ትልቁ ፌስቲቫል ለ40 አመት ከምትከናወነ ነው በፊልሙ ላይ የትወና ብቃቷን ያስመሰከረችው የ16 አመቷ ኤማ ብዙነ በፊልም ቀረጻ ወቅት ስለነበረው ሁኔታና በፓን አፍሪካ የፊልም ፌስቲቫል ፊልም መመረጡ ያሳደረባትን ደስታ እንዴት ገልጻለች? ያው ፋን ፓርት እንዳለ ሆኖ ኤክስፒሪየንስ በጣም አግኝቻለሁ። ቀረጻ ላይ እንዴት ነው የነበረው? ዳይሬክተሩ ከንፈባምቡ እንዲሁም ክሩ በጣም ትልቅ አስተዋጽኦ ትልቅ ድጋፍ ያደረግልኝ ነበር የሰራ ነው ትልቅ አክቲንግ ችሎታ የሚጠይቁ ሲሎች ነበሩ የመጀመሪያው ፊልሜ ነው እና ይሄ ፊልም ስሰራ ብዙ ፈተና ይገጥመኛል ብዬ ያው ጠብቄያለሁ ግን ያው ክሩ በደንብ አድርጌ ያንን ኢቺን ካራክተር እንድረዳት አድርጎ በተቻለኛ አቅም ካራክተሯን በደንብ ተረድቼ የተለያዩ ሲኖችን ላልስችያለሁ በጣም ነው ደስ ያለኝ ይሄ ፊልም እንግዲህ የብዙ የኢትዮጵያውያን ችግር ነው ብዙ ኢትዮጵያውያን ያላዩት ነገር በደንብ ትኩረት ሰጠው ያላዩት ነገር ነው ያው ያለን በጣም የሚያሳዝን የሚያስከፋ ታሪክ እንደሆነ ደረጃ ምን ካራክተር ተሰጥቶኝ ሰርቼ ለዚህ መብቃቴ በጣም ነው ደስ ያለኝ የፍሬ ፊልም ደራሲና አዘጋጅ ክንፈ ባምቡ የፊልሙን ይዘት እንዲህ ይገልጻል ፊልሙ በሽግሽ ተቃርኖ ላይ ተሰራ ነው ለ14 አመት እናቷን በወሊድ ምክንያት ያጣችን ሴት ልጅ ለብቻው ያሳደጋባት አንድ ቀን ስከት ምክንያት እሱ አንድ ቀን አውራት ባያመሽ የግሩፕ መደፈር ይደርስባትና ከዛ በኋላ ሰውየው ስሜት ላይ የሚሰራው ካራክተሩ ስሜት ላይ የሚሰራው ነሰየው ስሜት የሚያንጸባርቅ ነው እና ሰውየው ስሜታዊ ሆኖ የፍርዱን ይገጥ ያለውን ነገር እነሱ ላይ የሚያደርሰውን በቀል የሚያሳይ በዚህ የአፍሪካ ፊልም ፌስቲቫል ላይ ሁለት ፊልሞችን ለውድድሩ አቅርቦ እንደነበርና ፍሬ የተሰኘው ፊልሙ ግን እንደተመረጠ ክንፈ ይናገራል። በየሁለት አመቱ ነው የሚደረገው ይሄ ውድድር እንደማንኛውም ፊልም ሰሪ ሬጅስተር አደረኩኝ። ሁለት ፊልም ነበር የላኩት አጋጣሚ ሁለት ፊልሞች ነበሩ ብላቴን የሚለው ፊልም ነበር። በጣም ብዙ ፊልሞች ነው ከየተለያዩ ሀገራት የሚላኩት እንደውም ካልተሳሳትኩ ከአንድ ሺህ በላይ ፊልም ነው ስክሪን ያደረጉት። how ለማስከፈል እንግዲህ ፍሬት ሰኞኛ ፊልም ወደው ኮምፒቲሽንስ ገብተና አቶ ዳግም አትበለኝ አንተ ደፋ ሰማላችሁ ፕሮግራም ስትሰሩ ዳሊናችሁ ለወዳጆቹ አትስሩ እሺ በቡርኪና ፋሶ በዋጋዱጉ የፊታችን ሳምንት በሚደረገው ፌስቲቫል ላይ ባጭር ፊልም መደብ ከመጨረሻዎቹ 26 እጩ ፊልሞች ውስጥ ግርታ የተሰኘው አጭር ፊልምም አንዱ ሆኖ ተመርጧል። የፊልሙ ደራሲና አዘጋጅ ማን ተጋፍሶት ስለሺ ስለ ፊልሙ ይዘት እንዲህ ይገልጻል። የፊልሙ ይዘት ያው ርዕሱ ሁለት ትርጉም ያለው ግርታ ነው ያልኩት ግርታ ግር ብሎ መምጣት ነው እንደገና ደግሞ ግራ መጋባት የሚል ነገር ነውና ፊልሙም ራሱ አጠቃላይ ፊልሙ ሲታይ ሁለት ትርጉም እንዲይዝ አድርጌ የሰራሁት። የመጀመሪያው ግልብ የሆነው ትርጉም ፊልሙን ስንመለከት የሚታየው ምንድነው አንድ ለልጁ መመገብ የፈለገ አባት የተቸገረ አባት ለልጁ ዳቦ ሊገዛ ወጥቶ እንደ ሌባ ተቆጥሮ ግር ባሉ ሰዎች ሲሳደድ ነው የምታየው። ይሄ ግልጽ የሆነው ፊት ለፊት ለሚታየው እንትን ነው። ምናልባት ያንን ስትመለከቹ ሊያሳዝን ይችል ይሆናል ግን ከጀርባ ደግሞ ማስተላለፍ የተፈለገ ሌላ መልእክት አለው።
እንደምንኖርበት ዓለም ላይ አሁን ባለው ሁኔታ ብዙ ነገሮች ሲከሰቱ ያንን ነገር ከማጤናችን በፊት በአስተሳሰብም ይሁን በአመለካከት ግር እንላለን እና ያንን ግርታ በዚህ ታሪክ ለማሳየት ነው የሞከርኩት ሁለት ነገሮች ማለት ነው። የስንት ደቂቃ ፊልም ነው በአጭር ሲመደብ ማለት ነው? አጭር እንግዲህ ብዙ ጊዜ የሚባሉ ከሶስት ደቂቃ እስከ 20 ምናምን እስከ 30 ድረስ ሊሄድ ይችላል። የኔ ፊልሙ ራሱ ብቻውን 5 ደቂቃ ነው፣ ግን ፊልም ሰሪዎቹ ሌሎቹ ዝርዝር ነገሮች አጠቃላይ ተደምሮ 7 ደቂቃ። የስ ነው ፊልሙ ማዕከል አድርጎ የተሰራ? የተሰራው ኢትዮጵያ ነው፣ አዲስ አበባ ውስጥ ነው። ብዙ ተዋናዮች ተሳትፎበታል፣ ልምድ ያላቸው ተዋናያንም እንደገና ደግሞ ሞቡን ወይንም ደግሞ ግር ብሎ የሚመጣውን ብዙ ሰው ለማሳተፍ ከመንገድ ላይ ነው ልጆችን ሰብስበን ያመጣ ነው። ብዙ ናቸው ይሄን ያህል ማለት ይከብዳል፣ ግን ፊልም ውስጥ የሚታወቁ ሰዎች አሉ። ለመጥቀስ ያህል ነፍሳቸውን ይማረውና ሁለት ተዋናያኖች አሉበት፣ ሰብለ ተፈራ ወይንም ማተፌ ባለችበት፣ ሳምሶን ወርቁ ነፍሱን ይማረው እሱም ተሳትፎበታል።